ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን እንደምሰነበታችሁ ሳምንታዊ የፌደራል ማረሚያ ቤት ኮሚሽን ፕሮግራማችን ተጀምሯል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝን በቀዳሚነት ወደ እናንተ ልናደርስ የወደድነው በማረሚያ ቤት የተከናወኑ አዳዲስ መረጃዎች ምን ይመስላሉ የሚለው መረጃ ተዘጋጅቶ እየጠበቀን ነው። መረጃዎቹን ተከታትለን ተመልሰን እንገናኝ። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ የማረሚያ ቴሌቪዥን የመረጃ ሰዓታችን ነው። ከመረጃዎቹ ጋር ብራችሁ ቆይታ ማድረጋው ኮንስታብል ቃል ኪዳን አራርሳ ነኝ። አብራችሁን ቆዩ። የፌደራል ማረሚያ ቤት ኮሚሽን ከዩኤንኦዲሲ ኢትዮጵያ ጋር ሲሰራ የቆየውን የትብብር ስራ አጠናክሮ እንደሚቀጥል ገለጸ። የኮሚሽኑ ከፍተኛ አመራሮች አዲስ ከተመደቡት የምስራቅ አፍሪካ የዩኤንኦዲሲ ተወካይ ሚስ አሽታሚታልና የሉካም ቡድናቸው ጋር በጋራ እየሰሩባቸው ባሉና ወደፊትም ሊሰሩባቸው በሚችሉ ጉዳዮች ዙሪያ ውይይት አካሂደዋል። በውይይቱ ላይ የፌደራል ማረሚያ ቤት ኮሚሽን ኮሚሽነር ጀነራል ዩኑስ ሙሉ እንደተናገሩት በፍርድ ቤት ውሳኔ መሰረት ወደ ማረሚያ ቤት የሚላኩ የቀጠሩ እስረኞችና የህግ ታራሚዎችን በመቀበል ሰብአዊ ክብራቸውን በጠበቀና መሰረታዊ ፍላጎታቸውን በማሟላት የማረሚያ ስራዎች እየተከናወኑ እንደሚገኙ አብራርተዋል። በሲንጋፖርና ኬንያ ማረሚያ ቤቶች ላይ የሚሰሩ ምርጥ ተሞክሮችን በመቅሰም በሀገራችን የማረሚያ ተቋማት ላይ ተግባራዊ ለማድረግ ይሰራል ያሉት ኮሚሽነር ጀነራሉ ከዩኤንኦዲሲ ኢትዮጵያና ከሌሎች አጋር ድርጅቶች ጋር ያለው ዘርፈ ብዙ የትብብር ስራዎችም ተጠናክረው እንደሚቀጥሉ ገልጸዋል። በምስራቅ አፍሪካ ቀጠና የዩኤንኦዲሲ ተወካይ ሚስ አሽታሚታል በበኩላቸው በፌደራልና ክልል ደረጃ የሚገኙ የማረሚያ ተቋማትን ለማሻሻል የሚደረገው ዘርፈ ብዙ ድጋፍ ተጠናክሮ እንደሚቀጥል ተናግረዋል። በሀገሪቱ የሚገኙ የማረሚያ ተቋማትን ለውጥ አጠናክሮ ለማስቀጠል የአቅም ግንባታ ስልጠናዎችን ከመስጠት በተጨማሪ ዓለም አቀፋዊ ተሞክሮዎችንና ድንጋጌዎችን በማስፋት በኩል በትኩረት መስራት እንደሚገባም ገልጸዋል። አያይዘውም የህግ ታራሚዎች በማረሚያ ቤት በሚኖራቸው ቆይታ እንደ ወንጀል ደረጃቸው አማራጭ ቅጣቶችን ተግባራዊ ማድረግ እንደሚገባም አንስተዋል። የፌደራል ማረሚያ ቤት ኮሚሽን የፋይናንስና የሰው ሀብት ልማት ዘርፍ ምክትል ኮሚሽነር ጀነራል ደስታ አስመላሽ በበኩላቸው ኮሚሽኑ ሀገራዊ ለውጡን ተከትሎ የኮሚሽኑን አዋጅ ከማሻሻል ጀምሮ ትልልቅ የሪፎርም ስራዎችን ሲያከናውን መቆየቱን ገልጸው በዚህም ዩኤንኦዲሲ ኢትዮጵያ ሲያደርግ የነበረውን ድጋፍና ክትትል ከፍተኛ መሆኑን ገልጸዋል። የህግ ታራሚዎች የሙያ ባለቤት ሆነው እንዲወጡ በስፋት እየተሰራ መሆኑ ተገለጸ። በፌደራል ማረሚያ ቤት ኮሚሽን የሴቶች ማረፊያና ማረሚያ ማዕከል በተለያዩ የሙያ ዘርፎች ሲያሰለጥናቸው የነበሩ ሴት የህግ ታራሚዎችን አስመርቋል። በምረቃ ስነ ስርዓቱ ላይ የፌደራል ማረሚያ ቤት ኮሚሽን ኮሚሽነር ጀነራል ዩኑስ ሙሉ ባስተላለፉት መልእክት ማረሚያ ቤቶች የህግ ታራሚዎች የተፈረደባቸውን የፍርድ ጊዜ ለመጨረስ ብቻ የሚታሰሩባቸው ሳይሆኑ በእርምት ቆይታቸው የተለያዩ ሙያዎችን ተምረው የሚወጡባቸው መማሪያ ቤቶችም ናቸው ብለዋል። ኮሚሽነር ጀነራሉ አክለውም ለዚህ ማሳያ የሚሆነው ደግሞ በእለቱ በተለያዩ የሙያ ዘርፎች ሰልጥነው ለምረቃ የበቁ ሴት የህግ ታራሚዎች ሲሆኑ በሰለጠኑበት ሙያ በማረሚያ ቤት ቆይታቸው ተደራጅተው ሊሰሩበት እንደሚገባና ከማረሚያ ቤት ከወጡ በኋላ የራሳቸውን የስራ እድል በመፍጠር ሊገለገሉበት ይገባልን ብለዋል። በፌዴራል ማረሚያ ቤት ኮሚሽን የማረሚያና ተሃድሶ ልማት ዘርፍ ምክትል ኮሚሽነር ጀነራል ሉባባ ጀማል በበኩላቸው በማረሚያ ቤት ውስጥ የሚሰሩ እጆች በስፋት እንዳሉ ገልጸው ሴት የህግ ታራሚዎችም በሰለጠኑበት የሙያ መስክ ተደራጅተው በመስራት የራሳቸውን ገቢ መፍጠር ይኖርባቸዋልን ብለዋል። በፌደራል ማረሚያ ቤት ኮሚሽን የሴቶች ማረፊያና ማረሚያ ማዕከል ዳይሬክተር ኮማንደር አይናለም ሳህሉ በፍርድ ቤት ውሳኔ ወደ ማረሚያ ቤት የሚላኩ ሴት የቀጠሮ እስረኞችና የህግ ታራሚዎችን ተቀብሎ ደህንነታቸውን በመጠበቅ የፍትህና መሰረታዊ ፍላጎታቸውን በማሟላት የሚሰጠው የማረምና ማነስ ተግባር ለነገ ማንነታቸው ሙሉ ስብዕና የተላበሱ እንዲሆኑ እንደሚያግዝም ገልጸዋል። ያነጋገርናቸው ተመራቂ ሴት የህግ ታራሚዎች በሰጡት አስተያየት ማረሚያ ቤቱ ላመቻቸላቸው የትምህርት እድል አመስግነው በሰለጠኑበት ሙያ ተደራጅተው ለመስራት ዝግጁ መሆናቸውን ገልጸዋል። በምረቃ ስነ ስርዓቱ ላይ 68 ሴት የህግ ታራሚዎች በአውቶ መካኒክ፣ በሴቶች የውበት ሳሎን፣ በኮምፒውተርና በልብስ ስፌት ስልጠና ተከታትለው ለምረቃ መብቃታቸው ተገልጿል። በማዕከላዊ ኢትዮጵያ ክልል ማረሚያ ቤት ኮሚሽን የሳጃ ማረሚያ ተቋም ከማረማነጽ ባለፈ የምግብ ዋስትናን ለማረጋገጥ በሚደረገው ጥረት ውስጥ የበኩሉን ድርሻ እየተወጣ እንደሚገኝ ተገለጸ።
በማዕከላዊ ኢትዮጵያ ክልል ማረሚያ ቤት ኮሚሽን የሳጃ ማረሚያ ተቋም ኃላፊ ኮማንደር አሰፋ ገርዲ እንደገለጹት የህግ ታራሚዎችን ከማረማነጽ ጎን ለጎን ከቅርብ ዓመታት ወዲህ በተቋሙ በርካታ የልማት ስራዎች በማከናወን የምግብ ዋስትናን ለማረጋገጥ ትኩረት ተሰጥቶ እየተሰራ ይገኛል ብለዋል። ኮማንደር አሰፋ ጨምሮም ተቋሙ በማወቅም ሆነ ባለማወቅ ወንጀል ፈጽመው በፍርድ ቤት ትዕዛዝ ወደ ማረሚያ ቤት የሚመጡ የህግ ታራሚዎችን አርሞና አንጾ ያስተሳሰብና ያመለካከት ለውጥ እንዲያመጡ የማድረግ ስራ የሚሰራ መሆኑን ገልጸዋል። እንደ ሀገር የምግብ ዋስትናን ለማረጋገጥ በሚደረገው ጥረት ውስጥ ተቋሙ በተለያዩ የልማት ስራዎች ላይ በመሳተፍ ተጨባጭ ለውጦችን እያስመዘገበ ይገኛል ብለዋል። በማረሚያ ተቋሙ የማረምና ማነስ ስራ ሂደት አስተባባሪ ዋና ሳጅን ሚፍታ አህመድ በበኩላቸው በዘንድሮ ዓመት በተቋሙ 4 ሄክታር መሬት በጤፍ ምርት፣ 4 ሄክታር መሬት በበቆሎ ምርት፣ ቀሪውን ደግሞ በጓሮ አትክልት መሸፈን መቻሉን ገልጸዋል። የስራ ሂደት አስተባባሪው በእርምት ላይ ያሉ የህግ ታራሚዎችን በማህበር በማደራጀት በእደ ጥበብ በእንጨትና ብረታብረት ስራዎች ላይ በማሰማራት በዘርፉ ተጠቃሚ እንዲሆኑ እየተደረገ እንደሚገኝም አመላክተዋል። ለዛሬ ያዘጋጀንላችሁ መረጃዎች ይህንን ይመስሉ ነበር። ከቀሪ የማረሚያ ቴሌቪዥን ፕሮግራሞች ጋር ቆይታ እንድታደርጉ እየጋበዝኩ ነው። ኮዲስ ሰናበታለሁ። መልካም ሳምንት። መረጃዎቹን ተከታተለን ተመልሰን ተገናኝተናል። ከኛ ጋር ስላላችሁ እጅግ አርገን እያመሰገንን ቀጣይ መሰናዶአችን የሚሆነው የፌደራል ፖሊስ ማሰልጠኛ ተቋም ለ36ኛ ጊዜ ሲያሰለጥናቸው የቆዩትን የኦሮሚያ ማረሚያ ቤቶች ኮሚሽን ምልምል ኮንስታብሎች አስመርቋል። የዝግጅት ክፍላችንም በቦታው ተገኝቶ አጠቃላይ የስልጠናውን ሂደትና የምርቃት ፕሮግራሙን በተመለከተ ዝግጅት አዘጋጅቶልናል። ዝግጅቱን ተከታተልን ተመልሰን እንገናኝ። እናስገባለን ብለን የዛሬ 6 ወር አካባቢ ነው የኦሮሚያ ማረሚያ ቤት ፖሊስ ምልምሎቹን ተቀብለን ማሰልጠን የጀመርነው። በዚህ የስልጠና ሂደት ደግሞ በ36ኛ ዙር 292 ምልምል የማረሚያ ፖሊሶችን ለኦሮሚያ ክልል አሰልጥኖ የፌደራልና የክልሉ ማረሚያ ተቋማት ከፍተኛ የስራ ኃላፊዎች በተገኙበት የምረቃ ፕሮግራም ተከናውኗል። አሁን ላይ ለምረቃ የበቁ ሰልጣኞችም በክልሉ ማረሚያ ቤት ኮሚሽን ያለውን የሰለጠነ የሰው ኃይል ጥረት ለመቅረፍ እገዛው ከፍተኛ መሆኑም ተገልጿል። ተመራቂዎችም አድካሚና አስቸጋሪ የስልጠና ሂደትን አልፈው ለዚህ ቀን በመብቃታቸው የተሰማቸውን ደስታ አጋርተውናል። ራብ አለ፣ ጥም አለ፣ ፀሐይ አለ፣ ብርድ አለ፣ ዝናብ አለ፣ ሌሊት ነው የምንነሳው። ይሄ ሁሉ ነገር ችለን ዛሬ ደርሰናል።
ይሄ ደግሞ ለቀጣዩታችን ማረሚያ ነው ማስተካከል ያለብን ነው ሁሉንም ነገር እዚ ለምደናል በጣም ደስ ብሎኛል ምክንያቱም እኔ ቤተሰቦቼ እንደዚህ ወታደር ናቸው የኔ እናት ኮማንደር ናት ፋዘርም እንደዚህ ነው በነሱ ወጥቼ ነው እዚ የገባሁት እነሱ ቤት ሲያወሩ ሲመክሩኝም በሚሊተሪ ግን እንትናልኩት እዚ መጥቼም በወታደራዊ ዲሲፕሊን ነው ሰልጥኔ የወጣሁት በጣም ደስ ብሎኛል በጣም ተመችቶኛል እኔ ባንራማ ፖሊስ በመሆኔ በጣም ደስ ብሎኛል ለምን ያው ሰው አውቆም ላቅም ለወንጀል ሊሰራ ይችላል እነሱም ደሞ ለማረም በጣም በቁርጠኝነት ይሰራሉ ለሀገሬ ተገባነበት ወቅት ክረምት እንደመሆኑ መጠን በጣም አስቸጋሪ ነበር ይሁንናም ግን ያው ካሉን ጠንካራ አሰልጣኞችና ከነበሩ የግቢ ከፍተኛ ባለስልጣናት እነሱ ባደረጉልን ትብብርም ጭምር ስልጣናችንን በአግባቡ ተወጣናል ማለት ነው በመመረቄ በጣም እጅግ ደስተኛ ነኝ ማለት ከዚህ በፊት ወታደር መሆናለሁ ብዬ ማሰብ ያላውቀኝ በአጋጣሚ መጥቼ እንደ ድንገት አገሬን ለማገልገል እድሉን በማግኘቴ በጣም ደስተኛ ነኝ እድለኛም ነኝ ብዬ አምናለሁ የነበረው የ36ኛ ዙ
መረቀ የበቁት በዚህ ሂደት ያለፉ ናቸውና እኛም እንዳሰብነው የክልሉን ፍላጎትና ጋፕ ሞልተናል በያስባል በሁለቱም ቋንቋ እንዲመቻች በቁርጠኝነት ህጉና ደንቡ የሚለውን ተከትሎ መስራት ነው ያለባችሁ ከኔን ጀምር ማለት ነው። እንደ ክልላችንም እንደ ሀገራችንም ሁሉም ዜጋ ሁሉም ታራሚ ሰብአዊ መፍቱ በተጠበቀ መንገድ ህገ መንግስቱን ለማስከበርና ለማክበር ቃል ለመግባት ነው እንትናለው። ክልላችን የሚሰጠን ኃላፊነት አለ። እዛ ኃላፊነት ላይ ተመስርተን በስልጣናው በወሰንበት መሰረት ታራሚዎችን የማረም የማነጽ ስራ እንሰራለን ማለት ነው። አገልግሎታችንም ተልኳችንም ይሄ ስለሆነ ሙሉ በሙሉ በዚህ ማሰልጠኛ የተሰጣቸውን ወታደራዊ ትምህርት ሌሎችም ህግና ህገ መንግስትን በተመለከተ በአጠቃላይ ወታደራዊ ስነ ምግባርን ታነጸው ከዚህ በመጡበት ሰዓትም በእያንዳንዱ ማረሚያ ቤት ተመድቦ በሚሄዱበት ሰዓት ያንን የተማሩትን ያገኙትን ክህሎት በስራ ላይ እንዲያውሉ ነው መልእክታችንን ማስተላለፍ እንፈልጋውና ከዚህ ውጪ ከነዚህ ምልምሎች የሚፈለገው እና የሚጠበቀው ትልቁ ነገር ዲሲፕሊን ነው። ከዲሲፕሊን ጎን ለጎን ደግሞ እና ዋናው ደግሞ ህገ መንግስቱን ለህገ መንግስቱ ታማኝ ሆኖ የህግ በላይነትን በማረሚያ ቤት ውስጥ ማስፈን ነው። የህግ ታራሚዎችን ሰብአዊ መብት ማክበር ነው። የመጀመሪያ ስራቸው የሚሆነው የማረሚያ ቤታቸውን ሰላምና ደህንነት ማስጠበቅ ይሆናል ማለት ነው። ከዛ በመቀጠል የታራሚዎችን ሰብአዊ መብት መጀመሪያ ራሳቸው በማክበር ከዛ በመቀጠል ደግሞ ሌሎች የታራሚዎችን ሰብአዊ መብት የሚጋፉ ካሉ ያን የማስከበር ህገ መንግስታዊ ግዴታ የተጣለባችሁ በመሆኑ ይህን በአግባቡ እንደምትወጡ ሙሉ እምነት አለኝ። አንድ ሰው ወንጀል ይሰራል፣ ጥፋተኛ ተብሎ ተወስኖበት ማረሚያ ቤት ይገባል። ማረሚያ ቤት ሲገባ ግን በሚታረምበት ጊዜ የእስር ጊዜውን እስኪያጠናቀቅ ድረስ ከዛ ሲወጣ ጥሩ ዜጋ ሆኖ ለሀገር ለዜጋ የሚሆን ዜጋ አርጋችሁ ቀርጻችሁ የምታወጡ እናንተ ስለሆናችሁ በዚህ በኩል ትልቅ ስራ ከእናንተ የሚጠበቅ መሆኑን ከዚህ ያገኛችሁትን እውቀትና ልምድ በመጠቀም ታራሚውን በማረምና በማነጽ ወደ ህብረተሰቡ እንዲቀላቀል እንደምትረዱት ይሄ ሶስቱ የእናንተ ስራ መሆኑን በአግባቡ እንድትገነዘቡ እፈልጋለሁ። ማሰልጠኛ ተቋሙ ከመስረታው ጀምሮ በየጊዜው የሚመጡ ሰልጣኞችን በመቀበል ብቁ የማረሚያ ፖሊስ ለማፍራት ጥረት በማድረግ ላይ ይገኛል። ማሰልጠኛ ተቋሙ አሁን ላይ ካለበት ደረጃ ከፍ በማድረግ የተሻለና ወቅቱ የሚፈልገውን ስልጠና መስጠት የሚያስችለው ደረጃ ላይ ለማድረስ እየተሰራ መሆኑን በመረቃ መርሃ ግብሩ የተነሳ ሲሆን በቀጣይም ከስልጠና ባለፈ በሌሎች ጉዳዮች ላይም በትብብርና እርስ በርስ በመቀራረብ መስራት እንደሚገባ ተነስተዋል። በቀጣይም ከስልጠና ባለፈ በሌሎች ጉዳዮች ላይም በትብብርና እርስ በርስ በመቀራረብ መስራት እንደሚገባ ተመላክቷል። ያለበትን የሰው ኃይል የማሰልጠና አቅም ከማሳደግ አንጻር እንደምታዩት ግንባታዎች እየተከናወኑ ነው። እንደ ሀገርም ብቻኛ ስለሆነ ኮሌጅ ያስፈልጓል። ዳይሬክትሊ ከማረም ማነጽ ጋር ከታራሚያ አያያዝ ጋር አጠቃላይ ስልጠና የሚሰጥበት ኮሌጅ ስለሚያስፈልገው ወደ ኮሌጅም ያው እንደምታዩት የመሸጋገር ሂደት ላይ ነው ያለው። የመጀመሪያ ፌዝ ላይ ነው ያለውና
ተመልካቾቻችን አብራችሁን ስላላችሁ በድጋሚ እናመሰግናለን። ቀጣይ መሰናዷችን ደግሞ የሚሆነው ግለ ታሪክ ነው። በወሳና ማረሚያ ተቋም ተገኝተን ከአንድ የግታራሚ ጋር ቆይታ አድርገን ነበር። ቆይታውን ተከታትለን ተመልሰን እንገናኝ። የግታራሚ ተሾመ መክያ ይባላል። ነፍስ የመግደል ወንጀል ተከስሼ 19 ዓመት ተፈርደኛል። በ2011 አካባቢ ነው እየገባሁት። 8 ዓመት ሊሞላኝ ነው። ለቤተሰብ የመጀመሪያ ልጅ ነኝ። ከኔ በታች 19 አራት ወንዶች እና 3 ሴቶች አሉኝ። ያው በቤተሰብ ስታድግ የመጀመሪያ ልጅ ስትሆን መቼስ የስራም ጫና ገጠር ውስጥ መቼስ ስራ ይበዛል። ሀዲያ ዞን ግንብች ወረዳ ያው ትንሽ ከተማ ማለት አካባቢ ከተማው ጃጅራ ትባላለች። አካባቢ ሰው ነኝ። አካባቢ ነው የተወለድኩት። ትምህርት የተወሰነ ተምሬ ያው በዛ በነበረው ትምህርት ቤት መጥቶ ነበር። ያው አገራችን ተወራለች እና ታገሉ በማለት ያው ሲያነሳሱን ወደ መከላከያ ገባን ማለት ነው። ያው በወቅቱ በነበረው በሻዕቢያ ወረራ ያን ለመመከት ያው ገብተናል። ከጓደኞች ጋር ገባን። ከዛም ያው ከሻዕቢያ ወረራም በኋላ ብዙ ግዳጆች ነበሩ። ከሱ መልስ የኦነግ ነበረ። ይህ በዚህም በምስራቁ ሶማሌ ነበረ አልሸባብ። ከዛም በኋላ የሰላም አስከባሪ ማስከበር ሂደቶችም ነበሩ። ያው በነዛ ሂደት ውስጥ አሳልፍ ያለው ማለት ነው። ጁባ ነበርኩኝ። ከጁባ መልስ መንግስት የሚሰጠን ነገር ነበር ማቋቋመ ማለት ነው። ያ በዛ ማቋቋመ እኔ የገጠር ልጅ ነኝ። ከዛ አካባቢ የተወሰነች ከተማ ነበረች እና እዛ አካባቢ መሬት ለመግዛት ነበረ አወጣጤ የዛን ቀን ማለት ነው። የዛን ቀን ሂደቱን ብቻ ሊያስረዳና በዛ አካባቢ መሬቱን አይቼ ዞር ዞር ብዬ መቼ ከጓደኞቼ ጋር በሀገሩን አላቅም ች ከወጣው ቆይቻለሁኝ እና ሰው ይዤ ነው የሄድኩት። ያ አካባቢ ሰዎችም ጥሩ አቅጣጫ አሳዩኝ፣ ቦታውንም አየው። አሁን ሳንቲም በጊዜ ስላላስኩኝ ብቻ ቀጠሮ ተያይዘን ለመመለስ ነበር ሂድ አካሄደ የነበረው። ያው በወቅቱ እንግዳም ነኝና ሻይ ቡና ትላለ ብሎ ወሰዱኝ የሆነ ቤት። በዛ ሻይ ቡና በምንልበት ቦታ ላይ እርስ ሰው ይጣላል። ሰው ሲጣለ ደግሞ ያጥል አልፈለኩም። ምንድነው አሁን ይሄ ነገር እኔ ማስቀረት ነው አለብኝ። ወንጀሉን ለማስቀረት በጣም ጥሬያለሁ። ያ ከጥሉ ቦታ ከምንዝናናበት ቦታ ሰዎቹን ይዣቸው ወጣ። በሌላ አቅጣጫ ማቹ ወጣ። እንዴት ሰፈሬን ትረብሻላችሁ በማለት ቀጥታ ከኛ ጋር ተያዘ። የተላተመ ሰውየው የመንግስት ፖሊስ ነበር። እንደዛ ነው የነበረው። ጡረታ ወጣ። ከዛ ተጣለን። መሀል ላይ ተመተ። ሰውየው የተመተው አንድ ምት ብቻ ነው። ያ ህይወት አለፈ። ከዛ ነው የማጣራት ሂደት ሲመጣ ያው እዛ ውስጥ እንደነበር ፖሊስ ምርመራ አድርገው ያው ወደ ፍርድ ሂደት ሲክል ያው 19 ዓመት ተፈረደብን። ሰው መቼስ አታቂ መቼስ ህይወት አንተ ጥሩ ነገ ጥሩ ነገር ነገ ጥሩ ነገር እያሰብክ የሆነ የመለወጥን ሀገርን የማገልገልን ቤተሰብን የማገልገልን ጥሩ ሰው ሆነ መሆን አለ። ሰው ማህበራዊ ኑሮ ሰው የሚኖርበትን አቅጣጫ የሚኖርበት ደረጃ ለመኖር ታስባለ እንጂ እንደዚህ ውስጥ ገብተህ ትታረማለህ ብዬ አላሰብም። ምክንያቱም እኔ ካለኝ ሁኔታ አንጻር ትግል ቤት እኔ በጡረታ እወጣለሁ ብዬ አሰብኩ እንጂ ይሄ ነገር እንደዚህ ይሆናል ብዬ አልገመትኩም። 2 ዓመት ሙሉ ከቤት አልወጣም። እውነት ለመናገር ማለት ነው አንድ ደሳሳ ጎጆ አለ፣ መጽሐፍ ነው የሚያነበርበት። መጽሐፍ አቀያይሬ ሲያነብ አነባለሁ አነባለሁ። በቃ ሂደቱን መቀበል አለብኝ የሚል ግንዛቤ ማለት ነው። እዚህ አካባቢ የታራሚ ተወካይ አስመጋቢ ነኝ። ያው ቁርስም ምሳም እራትም በጊዜ እንዲገባ እየተንቀሳቀስኩ ውላለሁኝ። በጊዜ እንዲገባ ሰው ማለትም ታራሚን እንዲመገብ ውሃ በጊዜ እንዲገባ ምግብ በጊዜ እንዲገባ እኔ ጠዋት የሚወጣው ሬሽኖች ተመዝኖ ተጠለቡ በጊዜ እንዲሄድ በቃ በነዛ እንቅስቃሴ ነው የሚውለው። እዚህ አሁን ግብርና ለምጃለሁ። ድሮ ግብርና አላውቅም ነበር። ቅድም እንዳየው ይኸው እዚህ ጋር አለ። በተግባር የምታያቸው ናቸው። ከብት እያረባው ነው፣ በግ እያረባው ነው። አሁን እዚህ ገብቼም እንኳ ብዙ ስራ እሰራለሁ። አሁን ቤተሰብ ለማስተዳደር ቤተሰብ ለመርዳት ህይወትም ለመቀየር ጭምር እኔ አሁን ለነገ ነው የሚያስበው። ምክንያቱም ከዚህ ወጥቼ ምን የሚል ነው ምግር ምክንያቱም ትንሽ ቦታ እንኳ ቢኖረኝ በዛ በትንሽ ቦታ ላይ ምን ማድረግ አለብኝ የሚለው ነገር ህይወትህን ለመቀየር ሰውንም ለማገልገል ከኔ ተርፎ ሌላ ሰው ለማገልገል
تتكامل لما من هذا المدرج على بيمبلو هي تماركون إزديرو راسه ما. سوريج تحسن يبالو أساسا من أي ملوك تحسن بقى دا بقى ورجو شو هو طال ما. إزاي بلو تم بيان على سطح على درج إزاي فتاري. وشيء بنبر كساعات هزين ساقل قل نبر. برم كاساينور باينورين يوني يتلاقي هابتم كا باينورين. لذي شيء لذي هاجر دم تشالو كسيجالو تحقلكو. من اللي من سر ربي بلونيم كه حزب لا حزب سرتشال أدل بيا اللي مل مورال مالين كراتين مالين ونجلنا أسكفنات إذا كعبة بوهلانو يا وقتونتنا بزو نجار يتشالو خانم كبي سبيم جمر بي سبي تنقل على بوقتو مسرات على باتون نجار بوقتو على سر مزرات على باتون نجار بوقتو على زر ولت بس واستمت ما غنيت مغباچو نغير لوز ارغوالو منغيس بيت منغيست نو تمنجا يزلم تاغل ايقرم اون ما غلغل ايه ايتوبيا ما حزب ما غلغل ايقر ميتم ايتوبيا حزب سيبال عند لسو ارات عند تيم وقا عند توسم سو انت يونه نغير كانت ترفو يمتارغو نغير حزب ما غلغل ለዛሬ የነበሩን ዝግጅቶቻችን የተከታተላችሁት ይመስል ነበር ሳምንት በተለያዩ ዝግጅቶች እስከምንገናኝ ድረስ ፕሮግራሙን በመምራት አብራችሁ ቆዩት ረዳሳጅን ፍራወይኒ ግሩም ነበር እስከ ሳምንት መልካም ሳምንት